ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ዮሐንስ መጥምቅ በስመ እግዚአብሔር እሳት ወሐቅ ለሊና ነዳዲው በስመ ማርያም ድንግል ወጥቤት ዓለም አባዲ ማህተቶ ጽላል ዮሐንስ ጽልመት አበሳ ሰዳዲ ከመእዚ ንሂዶ ተከ እደ ሀጣዊ ይፍዲ በአየር ሰማይ ዘጸሎት ቃል ከባዲ ሰላም ለጽንሰት ከነው ለኃጢአት ወግማኔ ወልደትከ ሰላም አመ ሰላሳ ሁለ ሰኔ ዮሐንስ ዘኮን ከደመና ሰማይ ኮናን ያዝንም እና አምሮ ወህብስተ ጥበብ መድኃኔ ሀበ ውስተ ልቤ ሀብሮ ወገብሩ ኩርጓኔ ሰላም ለዝክረ ስምከ ዘተበጻ ህጋ በአፈ ገብርኤል መልአክ ምልዋ ሞገስ ወጸጋ ዮሐንስ ሩም ለዓለም እነጹ ጋር ከምትደምስ ሳጊጋዊ ዋብሳ ሁሉ ዘስጋም ታስተምህር ጸሎትከ ሰማይ አሪጋ ሰላም ለስርተ ርእስከ እንተ ደሎ እኳቴ ለወለ ርእስከ ሰላም ዘተመትረ ከመናቡቴ ርእስ አውደ ዓመት ዮሐንስ ወላዴ መጥቆ አበቅቴም መብለ ዜና ፍቅር ከው ነገረ ጽርቅ ከስቴ ያስተፌስ መላእክት ወሰባ መዋቲ ሰላም ለገጽከ ከመገጸ አምላክ ኤሎሄ ወለቅራብቲከ ሰላም ዘይአቡድ ወንሱራሄ ገዘገነ ተሰርቅ ዮሐንስ ወዘተክለ ጽባርሄ ይሰወጡ ተገጽ እንተገጽ ከቀያሄ እስከ ጸዳሉ ይትነከረሱኑ ኩሌ ሰላም ለአይንቲ ከለሰነ ይትለቁ ወደ አዛኔ ከሰላም እንደ ትላጸቁ ዮሐንስ ከማ ከሰው ፈተወ ጽቁ እሳተ ነዳዲ ኢተክህሎ ያጥምቁ ራጉኤሎ ትገሆ እዮ በጽርቁ ሰላም ለመላቲ ከበሃሩ ለጸሐይ ዘመጽለዋ ወላናቲ ከሰላም እለ መነቷ ቃለ ኪዳን ከአባ ዮሐንስ ስምዕርዋ እልዋ ያስተፌስ ህሊና ሰብ ወልበ መላእክት ነዋ ከመምህር ከብዙ ጽፋ ሰላም ለከናፍሪ ከንባባተ ኩሉ ዘኢሃሰሳ ወለ አፉ ከሰላም ዘይጥም ክላበሳ ዮሐንስ ድንግል ለእም ከበውስተ ከርሳ አፉ አንፈራጽ ከእንዘ ትሰግድ ለንግሳ አመሀወጸተ ከማርያም አምላከ ጸኒሳ ሰላም ለአስናኔ ከዘኢለመዳ ሳሀቀ ወለ ንሳኔ ከሰላም ዘኢነበብ ስላቀ ዮሐንስ ባህሪ ዘታክፍ ወርቀ ቀርነ በዓል ከሶበ ኩሌ ተአውቀ የስር ነጎድጓድ ወይ ጽቡ መብረቀ ሰላም ለቃል ከዛ አዳም ንበበለ ስልፋስ ከሰላም ዘያስተፌስ እሳተ ላህው ዮሐንስ መልአክ ለእግዚአብሔር ቅርቡ ወርቀ ኪዳነ ከለለ እንዳይ መዝገቡ ወለ አብድኒ ውቱ ጥበቡ ሰላም ለጉሬ ከወለ ክሳድ ካዲ እማጸደሞት ፈጣን ዘእያጎነድ ይሀባሃሎ ከህያው ዮሐንስ አስካለ ጋሪ ጊዜ ቀሰመ ከንጉሥ አመጻ ረዋዲ በከእፉዋቡ ከውላዲ ሰላም ለመታከፍቲ ከአሮተ ፍስሐ ዘገደፋ ወለዘባን ከሰላም ዘጸጉረ ገመል አጽፋ ዮሐንስ ድንግል መዝገበ በረከቶ ተስፋ ጸጋ ከወዜ ከሶበ ነገሩ አልፋ ያዕቆብ ተፈሳሐ ወታሴ ኬፋ ሰላም ለእንግዳ ከከላስ ተጸጋ ዘሀቀፈ ወለ ህጽን ከሰላም ተተጋወረ መትከፈ እምኪዳነ ከዮሐንስ እንተ ያዕቆብ ጸሐፈ እሚደ ቃህዱ ወይኩን ግዱፈ ሰማያት ወምድሪ ቀልሉ ሀሊፈ ሰላም ለአዳዊ ከእለ ኢከረ ያግብ ወለ መዝራት ከሰላም በርዕሰ አምላክ ዘረበ ሙሉ አሞገስ ዮሐንስ እንተ ታስተጋኒ ድበ ፍጥር ሊተ እግዚኦ በአምሳለ በሲ ዘጠበ ህሊና ንጹሐው ርቷ ልበ ሰላም ለኩርማእከ ዘምስለ ካልኡ ወቢጹ ወለመታቲ ከሰላም እንተ ህቡረ ሰረጹ ዮሐንስ መልአክ ለእግዚአብሔር ሰማኤ ድምፁ ክብር ከወሂዱ ተከበባርያሁ ወገጹ ሐዋርያት ተፍስህ ተማህቤ ከሀቤ ይሩጹ ሰላም ለራከ ለእግዚአብሔር ቅዱሱ ወለአጻቢ ከሰላም ለሳተ መለኮት ዘገሱ ዮሐንስ ጸሊ ሀበሊቅ ከኢያሱ ከመ ቅድስን ያንጽሐኒ መንፈሱ በማየ አእምሮ ፍቱ ዘሁ ዘምከርሱ ሰላም ለአጽፋረ ዴከ ንውራተ አጸር ጸናፊ ወለገቡ ከሰላም መንጸፈ ፍጋ ገዳፊ ዮሐንስ በጠቢበ ሐመረ ክርስቲያን ሀዳፊ ህድግስ እምትውልደ ሰብ ኃላፊ እይት እየረከ በእበይ ዘሰማይ ሱራፊ ሰላም ለከርስከ ወለዋዲ ስርዓት ወህግ ወለልብከ ህሩም እምንበቀል ወጹብ ዮሐንስ ንጹሕ ተረፈ አበው አሩግ ለእሳተ ፍጥር ከተጋቢሞ በደርግ ይይክሉ አጥፎ ቶ ብዙሀን አፍላቅ ሰላም ለኩልያቲከ ውስተ ልብ አምላክ ተዛዋጊ ወለሊና ከሰላም እንዘ እይጌጊ ዮሐንስ ንጹሕ ፍቶት ዓለም ሀዳጊ እምግብረ ህማም ጽፉቀ ያስተበቋ ከዮጊ መክበበ ሰማያት ሰማዕታት ተርቢኖ ስሁ ከጊዮርጊ ሰላም ለማላማውቲከ እግዚአብሔር ዘገብሮ ለነዋይ ውስጥ ከሰላም መንጡላተ ስጋ እንተሰወሩ ዮሐንስ ጻድቅ ሙሏጠው አእምሮ እፎ እያጽራከ ለሀቅለ ገዳም ጻሩ ፍጹም እነከ አብያተ ዘውቅሮ ሰላም ለህንብርተከ ኪነ ግብረ ክርስቶስ ፈራቂ ወለሀቁ ከሰላም ቅናት ልቡና አጣቂ ዮሐንስ ሰማያት ዘመዱ ሙለለ ቂርቂ እመጥዋ ተወከለ በኪዳነ ከመጽረቂ የምነወት ይድህን ሰራቂ ሰላም ለአቁ ያጽ ከበቃለ ማህሌት ብሩ ከሰላም ካብለዚያ ከአምረ አብራክ ዮሐንስ ልቡ ለስብሐተ ክርስቶስ አምላክ እፎያ ጽራ ከእምሰዓተ ጽባህ ወሰርክ አንተ ኑ ራጉኤል መልአክ ሰላም ለአጋሪ ከእለ ነበር አበተባትሆ ወለ ሰኳንዊ ከሰላም ለሆራ አንስሶ ዮሐንስ ነፋስ ለጸበለ ዘጊጋ የተዘሩ ሀልዮ ፍቅር ከለህሊና የሰጽዎ ወእሳተ ፍቅር ከለልቤ ከመሰም መሰው ሰላም ለመካሄድ ከበአስታምሙ ውጻቅ ወለአጻቢ ከሰላም ዘአዋመ ስጋ አጹ ለመንግስት ሰማይ ዮሐንስ በእንተ ኪዳን ከጽድቅ ብዙሀን ይወርሱ እንበለብሩ ወርቅ በህፍነ ማይ ወክሌ ጸሪቅ ሰላም ለአጽፋረ እግር ከወለቆም ከበይብቦ ሰባኪ ወንጌል ዮሐንስ ጸዋሪ ቅዱስ ጸልቦ ለስም ከጸጋው ሞገስ እንተተውዎ ከመራጉኤል ወፈነደ አክናፍ ከመራጉኤል ኦፈነድ አክናፈሳት ዘቦ ለስባይ አምላክ መንገላይም ዘጥቀውን በገቦ ሰላም ለመልክከ ለውለ ሰባቱ ዝማሬ ወለጸአተ ነፍስ ከሰላም በደመና ሰማይ ድብታር ዮሐንስ ፍቱ ወጸዱ በመወራውሪ አዝዞ ሙላጻሬ ከመይረሱ ኑባሬ በሀበ ሀለው ደቂቁ ለቆሬ ሰላም ልበድን ስጋ ከበከመ ጽሁፍ ዘተገንዘው ለመቃብሪ ከሰላም ዘተሰርገው አብያዘ ኦፈነት ኦፈ ተክለገነት ዮሐንስ እንተ ስፍራይ ከመውዘ ለዝም ሀሊ ተስሜ ከእማ አህድጎቶ አዘዝ በአፍ መላክ ሰብ ለይኩኑ ጉዘ አማ ስባት አቅረብኩ
ለመልክከ በጽዋዕ እንዘ አስተዋድድ ቃለ መጠነ ራዕዩ ሱባኤ ተወከፈኒ ዮሐንስ ምስለ በርተሎሜዎስ ቀርነ ጉባኤ ከመ ተወክፈ እግዚእ ከቅድመ መንጊለት ትንሣኤ እምድ አሐቲ ብእሲ ጽራይ ቅልኢሰ ኦ አምላክ ቅዱስ ዮሐንስ ቀበን ዋድነን መከራ ስጋነ ስለ ላግርቲ ኮላማቲ ከለኩልን ህዝበ ክርስቲያን ለዓለም ዓለም አሚን። መጥምቁ መጥምቀ መለኮት ቅዱስ ዮሐንስ ሆይ እኛ ባጎደልን ውዳሴህን ምስጋናህን ሞልተህ ተቀበልንም፣ ኃይለ አጋንንትን አርቅልን፣ በአማላጅነት ተጠብቀን፣ ከመከራ ስጋ ከመከራ ነፍስ ሰውረን፣ ከአምላካችን ከልዑል እግዚአብሔር አማልደህ አስምረን፣ ከክፉ ነገር ሁሉ ጠብቀን፣ ጉባኤያችን ማህበራችንን ባርክልን፣ ቤተሰቦቻችንን ጠብቅልን፣ ሰይጣንና ሰራዊቱን ከኛ አርቅልን፣ የታመሙትን ሁሉ ፈውስልን፣ በቃል ኪዳን ከክፉ ነገር ሁሉ ጠብቀን፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከቱን ጣመ ፍቅሩን አሳድርብን፣ በቸርነት ጠብቀ ለመንግስት የበቃን አድርገን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ጊዜ ውስተ መንሱት አላድነን ባልሃነም ኩሉ ኩይ ስመዚያ ከይቲ መንግስት ሀይሎ ስብሐት ለዓለም ዓለም አሜን። በሰላም ቅዱስ ገብርኤል መልአኩ ውስጥ የቅዱስ ድንግል ማርያም ሰላም እለኪ ድንግል ወዲናኪ ወድንግሎ ስጋኪ ምግዜር ጾ ሰላም እለኪ ሩክት አንቲ ማንስቶ ሩክ ፍሬ ከርስኪ ተፈሲ ፍስቶ ምልዕተ ጸጋ እግዚአብሔር ምስሊኪ ሰአሊ ወጸሊ ለነ ምህረተ ሀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣዊነ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።